ሁለቱ የሱዳን ተፋላሚ ወገኖች ዛሬ ቅዳሜ በአገሪቱ የሰዓት አቆጣጠር ከማለዳው 12 ሰዓት ጀምሮ ተኩስ ለማቆም መስማማታቸው ተነገረ። ከዚህ ቀደም የነበሩት ስምምነቶች በሙሉ ተግባራዊ ባለመደረጋቸው የ24 ሰዓት የተኩስ አቆም ስምምነቱ ሊጣስ ይችላል የሚል ስጋት መኖሩ ተመልክቷል። የዛሬው ቅዳሜ የተኩስ አቆም ስምምነት ከተጣሰ ዩናይትድ ስቴትስ እና ሳውዲ አረቢያ የሚያደርጉትን የአደራዳሪነት ጥረት እንደሚያቋርጡ አስጠንቅቀዋል። የአንድ ቀን የተኩስ አቆም ስምምነት ከመንጠብቀው እጅግ ዝቅተኛው ነው ሲሉ የካርቱም ነዋሪ የሆኑት መሐመድ በሽር መናገራቸውን አጃንስ ፍራንስ ፕሬስ ዘግቧል። ነዋሪው ይህ የተወገዘው ጊያ እንዲቆም እንጠብቃለን ማለታቸውንም ዘገባው አመልክቷል። ለሰዓታት የሚቆየው ስምምነት ለሰብአዊ እርዳታ ተደራሽነት መንገድ እንደሚከፍት ተነግሯል። የሶማሊያ መንግስት ትናንት አርብ መቋዲሾ በሚገኘው ሆቴል ላይ በአልሸባብ ታጣቂዎች የተጀመረው ጥቃት ማብቃቱን አስታወቀ። የደህንነት ኃይሎች ፐርል ቢች በተባለው ሆቴል ላይ የተካሄደውን ጥቃት ትናንት ምሽቱን በተሳካ ሁኔታ መቆጣጠራቸውን መንግስት ገልጿል። በርካታ ቁጥር ያላቸው ሲቪሎች በደህንነት ኃይሎች መታደጋቸውንም የመንግስት መገናኛ ብዙሃን ዘግበዋል። የሶማሊያ ፖሊስ በጥቃቱ 9 ሰዎች መገደላቸውና 10 የሚደርሱት ደግሞ መቁሰላቸውን አስታውቋል። ከተገደሉት መካከል 6ቱ ሰላማዊ ዜጎች ሲሆኑ 3ቱ ደግሞ የጸጥታ ኃይሎች መሆናቸውን የሶማሊያ ፖሊስ ባወጣው መግለጫ አመልክቷል። ህጻናት፣ ሴቶችና አረጋውያንን ጨምሮ 84 የሚደርሱ ሰዎች ጥቃቱ ከደረሰበት ስፍራ መታደግ መቻሉን ፖሊስ ጨምሮ አስታውቋል። የአይን ምስክሮች ለአሜሪካ ድምጽ የሶማሊኛው አገልግሎት እንደተናገሩት ጥቃቱ የተጀመረው ከሆቴሉ ውጪ በደረሱ ቢያንስ 2 ፍንዳታዎችና እሱንም ተከትሎ ወደ ሆቴሉ በዘለቁ ታጣቂዎች አማካኝነት ነው። የተኩስ ድምጽ እንደተሰማም ህንጻ ውስጥ የነበሩ በርካታ ሰዎች መውጫ ማጣታቸውንና ሌሎችም በጓሮ በሮችና መስኮት በኩል ማምለጣቸውን ምስክሮች ተናግረዋል። ልዩ የደህንነት ኃይሎች ወደ ህንጻው ዘልቀው የገቡት ከላይ በሆቴሉ ጣሪያ በኩል መሆኑንም የአይን እማኞች ለቪኦኤ አክለው ገልጸዋል። ከአልቃይዳ ጋር ግንኙነት እንዳለው የሚነገረው አልሻባብ ለጥቃቱ ኃላፊነቱን ወስዷል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ዩኒሴፍ በሶማሊያ የታችኛው የሸበሌ ክልል በሚገኝ አንድ የልጆች መጫወቻ ስፍራ ባለፈው ጦርነት ተቀብሮ የነበረው ፈንጂ ባደረሰው ፍንዳታ ከተገደሉት 27 ሰዎች መካከል ቢያንስ 22ቱ ህጻናት ናቸው መባሉ እጅግ ያስደነገጠውና የዘገነነው መሆኑን አስታወቀ። በሶማሊያ የዩኒሴፍ ተወካይ ወይዘሮ ዋፋ ሰይድ ዛሬ ባወጡት መግለጫ ለተጎጂዎች ቤተሰቦች የተሰማንን ጥልቅ ሐዘን እየገለጽን የቆሰሉትም በቶሎ እንዲያገግሙ እንመኛለን ብለዋል። ተወካይዋ በመግለጫቸው ይህ አይነቱ አደጋ በሶማሊያ ግጭት ተሳታፊ የሆኑ ሁሉም ወገኖች እንዲህ አይነቱን ነገር በጥንቃቄ መያዝ ያለባቸው መሆኑን የሚያሳስብ ነው ብለዋል። ልጆች ለቀለማት ወይም ላሸበረቁና ያልተለመደ ቅርጽ ላላቸው ቅሪቶች የሚሳቡ በመሆኑ ለጥቃት የተጋለጡ ናቸው ሲሉም አክለዋል። የዩኒሴፍ ተወካይ ያልፈነዱና የተቀበሩ ፈንጂዎች ማጽዳትና ለማህበረሰብና ህጻናት ስለ ፈንጂዎቹ አደገኝነት ማስተማር እና ማንቃት እንደሚያስፈልግም ጨምረው ገልጸዋል። የፈረንሳይ ዳኞች በፈረንሳይ አልፕስ ፓርክ ውስጥ ባለፈው ሐሙስ 4 ህጻናትና 2 አዋቂዎችን በስለት ወግቶ በመግደል ሙከራ በተጠረጠረው የ31 ዓመት የሶሪያ ስደተኛ ላይ ዛሬ ቅዳሜ የመጀመሪያ ደረጃ ክስ እንዲመሰረት ወሰኑ። ስሙ ያልተገለጸው ተጠርጣሪ በስዊድን ቋሚ የመኖሪያ ፍቃድና የ3 ዓመት ሴት ልጅ ያለችው መሆኑ ተነግሯል። በተጠቀሰው ፓርክ የመጫወቻ ስፍራ እንዳሉ በስለት የተወጉት ህጻናት እድሜያቸው ከ22 ወራት እስከ 3 ዓመት እንደሚደርሱ አሶሲየትድ ፕሬስ ዘግበዋል። ህጻናቱ በሆስፒታል ህክምና እየተደረገላቸው ሲሆን ሁሉም ለህይወት በሚያሰጋ ሁኔታ ላይ አለመሆናቸው ተመልክቷል። በፓርኩ መጫወቻ ውስጥ የነበሩት ተጎጂዎች ህጻናት ሁሉም የፈረንሳይና አንድ የእንግሊዝ ዜግነት ያላቸው እንዲሁም የ22 ዓመት ዕድሜ ያላት የሆላንድ ዜጋ መሆናቸውን አቃቤ ህጎቹ አስታውቀዋል። ተጠርጣሪው አደጋውን ያደረሰበት ምክንያት ለመግለጽም ሆነ ከመርማሪዎቹ ጋር ለመነጋገር ፈቃደኛ አለመሆኑ ተዘግበዋል። አቃቤ ህጎች ድርጊቱ ከሽብር ጋር የተያያዘ ጥቃት አይመስልም ያሉ ሲሆን ስለ ተጠርጣሪው የአእምሮ ጤንነት የህክምና መረጃዎችን መጠየቃቸው ተመልክተዋል። በቁጥጥር ስር የሚገኘው ተጠርጣሪ ጥቃቱን ባደረሰበት ወቅት ሴት ልጁን፣ ባለቤቱንና ኢየሱስ ክርስቶስን ይጠቅስ እንደነበር በስፍራው የነበሩ የአይን እማኞችን የጠቀሰው የአሶሲየትድ ፕሬስ ዘገባ አመልክቷል።
ቱርክ ውስጥ ዛሬ ቅዳሜ በሮኬትና ፈንጂዎች ማምረቻ ተቋም ላይ በደረሰ ፍንዳታ አንድ ህንጻ በመውደሙ በውስጡ የነበሩ 5 ሰራተኞች መሞታቸውን አንድ የቱርክ ባለስልጣን አስታወቁ። ፍንዳታው የደረሰው በአገሪቱ አቆጣጠር ዛሬ ጧት ለ3 ሩብ ጉዳይ ላይ ከዋናው ከተማዋ አንካራ ወጣ ብሎ በሚገኝ የመንግስት ሜካኒካልና ኬሚካል ኢንዱስትሪ ኮርፖሬሽን ላይ ነው። አደጋው የተከሰተው ዳይናሚት በሚመረትበት ወቅት በውስጡ በተፈጠረ የኬሚካል እክል ምክንያት ሊሆን እንደሚችል የአንካራ አገረ ገዢ ቫሲቭ ሳሂን ለጋዜጠኞች በሰጡት መግለጫ አስታውቀዋል። በሸገር ከተማ አስተዳደር የመስጊዶች ፈረሳ የፈጠረውን ቀውስ ለመቆጣጠር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የመሩት ልዑክ ቡድን የክልሉ ፕሬዝዳንት ጽህፈት ቤት በመገኘት ትናንት ከአቶ ሽመልስ አብዲሳና ከሌሎች ባለስልጣናት ጋር እንዲሁም የኦሮሚያ ሃይማኖት ተቋማት ጉባኤ በተገኙበት በተደረገው ውይይት የመስጊዶች ፈረሳን ተከትሎ በተፈጠረው የተቃውሞ ሂደት በሙስሊሙ ላይ የደረሰው በደል በስፋት ተዘርዝሮ ቀርቦ በመንግስት ኃላፊዎች በኩልም የተፈጸመው ተግባር ስህተት መሆኑ ታምኖበታል ተብሏል። በዚህ ውይይት ስለተነሱ ነጥቦችና ስለተቀመጠው መፍትሄ በማስመልከት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰጠው ጋዜጣዊ መግለጫ ላይ ፕሬዝዳንቱ ሼህ ሀጂ ኢብራሂም ቱፋን ጨምሮ የተለያዩ የሃይማኖት መሪዎች ተገኝተዋል። በቅርቡ በሸገር የመስጊዶች መፍረስን በመቃወም በአዲስ አበባ በተለይም በአንዋር መስጊድ የተፈጠረውን አለመረጋጋት ተከትሎ ቢያንስ የ5 ሰዎች ህይወት ያለፈበት ሂደት አሳዛኝ ያሉት ሼህ ኢብራሂም አሁን ግን ለተፈጠረው ችግር እልባት መመላከቱን ጠቅሰዋል። ግንባታ መድረሳ ግንባታ የአላህ ቤት ግንባታ ተመልሰናል። አላህ በቁርአኑ እንዳለ ወአምርሁም ሹራ በይነሁም በመቀራረብ በመወያየት መፍትሄ እንደተገኘና ይህንኑ መፍትሄ ሙሉ ዝርዝር ኡስታዝ አህመድ ዲን ጀበል ያነቡልናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንቱ የአደረጃጀትና ማህበራዊ ጉዳዮች ተጠሪ ኡስታዝ አህመድ ዲን ጀበል 5 ሰዓታት የፈጀ ባሉት ሰፊ ውይይት በሸገር ስለፈረሱ መስጊዶች ጉዳይ ዝርዝር መረጃ መነሳቱንም ባነበቡት መግለጫ አስረድተዋል። ሸገር ከተማ አስተዳደር ከፕላን ውጭ ተሰርተዋል ያላቸውን መስጊዶች ለማፍረስ ሲነሳ የሚመለከተውን የእስልምና ጉዳዮች አካላትን እንዳላወያየ እንዲሁም በጉዳዩ ላይ እንወያይ በሚል በተደጋጋሚ ጊዜ የቀረቡትን ጥያቄ ተቀብሎ ለመወያየት አለመሞከሩ ተገቢ አለመሆኑን በቅሬታ መልክ ቀርቧል። ተገቢውን ካሳና የሞራል ሕክምና እንደሚያስፈልገው ተጠቅሷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ሆነ ህዝብ ሙስሊሙ በሀገሪቱ የትኛውም ክፍል ለሚከወነው ልማት ድጋፍ እንጂ ተቃውሞ የላቸውም ያለው መግለጫው በሸገር ከተማ ያለ ፕላንና ህጋዊ መሰረት ተሰርተዋል በሚል የፈረሱ መስጊዶች 22 በመድረሱ ለህዝብ ሙስሊሙ የመስጊድ ጥያቄን በአፋጣኝ መመለስ እንደሚያሻውም ጠቅሷል። መግለጫው የጸጥታ ኃይሎች ንጹሃን ላይ መተኮሳቸውም የሚኮነን ተግባር ነው ሲል ጠቅሰው አስቀድሞ መነጋገር እየተቻለ እስከ ትናንት በቂ ውይይት ባለመደረጉ ችግሩ መንግስትና ህዝብ መካከል ቅሬታ ፈጥሮ እስከ ሰው ህይወት መጥፋት አድርሷል ብሏል። መግለጫው ከኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የተነሱ ሀሳቦችን በማስመልከትም ውይይት አለመደረጉ ስህተት መሆኑን፣ በተፈጠረው ሁኔታ ህይወታቸው ላጡ ሙስሊሞች ማዘናቸውን፣ 3ኛ የሸገር ከተማ የሃይማኖትን እሴት መሰረት አድርጎ እንደሚገነባና እስልምናን ጨምሮ የሌሎች ቤተ እምነቶች ተቋማትን በሸገር ከተማ ፕላን ውስጥ እንደተካተቱ፣ የቤተ እምነት መስሪያ መሬቶችን በፕላኑ መሰረት ለምዕመኑ እንደሚሰጥና የከተማዋን ፕላን በሚመጥን መልኩ በርካታ ዘመናዊ መስጂዶች በከተማው እንዲሰሩ እንደሚፈልጉ፣ በሸገር ከተማ ላይ በሀገር ደረጃ ሊጠቀስ የሚችል ትልቅና ዘመናዊ መስጂድና ለሌሎች ቤተ እምነቶች ተቋማት መስሪያ ቦታ እንደሚሰጥ፣ እስላማዊ ዩኒቨርሲቲ ግንባታ መሬት የሚሆን እንደሚሰጥ፣ ህገወጥ ግንባታን መከላከል፣ የተገነቡትን ህገወጦችን ማፍረስ እንደሚቀጥል፣ ለዚህ ደግሞ የእምነት ተቋማት ተባባሪ እንዲሆኑ እንደሚፈልጉ መጥቀሳቸው፣ በሸገር ከተማ ውስጥ ካሉ 800 ቤተ እምነቶች 656 ያህሉ ከፕላን ውጭ የተሰሩ በመሆናቸው የኦሮሚያ ሃይማኖት ተቋማት ጉባኤ አቅሙን አጠናክሮ በውይይት የእምነት ተቋማቱ ራሳቸው ማፍረስ ያለባቸውን እንዲያፈርሱ እንጂ ከአሁን በኋላ መንግስት በራሱ ማፍረሱን እንደሚያቆምም ከስምምነት መደረሱ ተነግሯል። ባለፉት 2 ሳምንታት በተነሳው አለመረጋጋት የታሰሩ ሙስሊሞች እንዲፈቱ ቀጣይ ውይይቶች ከጸጥታ ተቋማት ጋር እንደሚደረግም ተጠቅሷል። በሸገር ከተማ በምትክ በሚሰሩ መስጊዶች የሸሂዶች መስጂድ በሚል መታሰቢያው ባለፉት 2 ሳምንታት ህይወታቸው ባለፈው ሙስሊሞች እንደሚታወሱበትም ነው የተገለጸው። ተጎጂዎችም እንዲረዱ ጥሪ ቀርበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ልዩ አማካሪ ኡስታዝ አቡበከር አህመድ የዚህ ተቋም አመራሮች እንደ ኃላፊነት እዚህ ቦታ ላይ የሚቀመጡት የሙስሊሙን ጥቅምና የሙስሊሙን መብት ሲያስከብሩና ማስከበር ሲችሉ ብቻ ስለሆነ ለዛም ነው ይህን ያክል ዋጋ በአመራሩ እየተከፈለ ያለው። ዛሬም እንዲታወቅ የሚፈለገው እዚህ የተቀመጠው አካል
سلطان يزوه ويم دمو تشوامي هنا عدل لم يتكمتو تعمرارو تشاك يأمون تكمنا يأمون مبت لما عسكبر مهون متاوك مشال اللبت لا دوچي فيليزا قباسي يوم يتنين سامون بمحبري مقنانيا زديوش لاي سيزاو ورين ببرو وطا دروج بچاك كوز كولات قلة سبوچن سي قدلو يمياسا يهان دقيقة كاسراس دو سكوند تنكسا كاشمسل قدين أنقا غاري هونو قطلوال برقاتوچن بمحبري مقنانيا زدي درگيتو نياو قزو يغنيالو درگيتو ببين شانگل قموس كلل متكالزون دباتي وردا جيبو ببمت بالقبلي وست مفزامون يهانقا غرناچو يتقوجي بيت سبوچا مل كتوال كا يتقدلو تولا سوچ مكاكلاندو تاكل منغشا دقمان دمي بالبزاو دباتي وردا چانچو يتبالقبلي نواري مونون كبيت سباچو لماوك تچلوال ليلا نيو دقماتو ابتامو يانا تبالو يهكبا بنواري اندهونم تقلزوال اتو تاكل منغشا بطرور ولت شسر راتا متمرت بإلت عرب بما يوقوت قدة تطرترو ميازون وندمو لدي دبلو أبرار توال كموتوتو كولتو عندو وندمينو تاكل منغشا دقما دينتينو نبالو بديا يتفتنا يزاري عمد يطرور استنو ترخايا وكانو አርብ ነው የታያዙት ያን ጊዜ የተምርት ወር የሚባል ከመከላፊያ ከፊዳማ ልዩ ኃይል ከአማራ ልዩ ኃይል እና ፋኖ ጋር ኮማንድ ፖስት አይነት ነገር መተከል ጸፈው ነበር ያን እና ይሄ ወንድሜ እንዳጋጣሚ ትምርት ቤት የሚባል አለ ጃንጆ ትምርት ቤት እዛ ከብት ያገደ ነበር ሲመጡ ሰፈር ሲደርሱ ልጆን ይዞ እየገረፉ ወደ ኋላ ልጆን አስረውት ይዞ ጋለሳ ፖሊስ ጣቢያ ወሰዱት ማለት ነው ማክሰኞ ጠዋት ወደ ማረሚያ ነው እንወስደው ወደ ግልገል በለስ ማረሚያ እንወስደዋለን ብሎ ከእስር ቤቱ ከይዞ ተወጡ ማለት ነው እሱንም ከሱ ጋር የተያዘውን ይሄ አፍታሙ አያና የሚባለውን አንድ ላይ ሁለታቸውንም ይዞ ማረሚያ ቤት ነው እንወስደዋቸው ብሎ ይዞ ሄዱ ትንሽ 15 ኪሎ ሜትር እንደተጓዙ ዲፖ ቀበሌ የሚባል አለ እዛ ደረሱና ደን ውስጥ የሆነ ደን ጋንተ ሲሉ ከመኪና እንደዚህ መስመር ትንሽ ወደዛ ተናደረጉና እዛው ገሏቸው ሄዱ ማለት ነው በወቅቱ ከተገደሉት ሁለተኛ ወጣት አፍታሙ አያና የመተከል ዞን ድባጤ ወረዳ ነዋሪ ሲሆኑ አንድ በተሰባባል እንደነገሩን በጸጥታ ኃይሎች ተፈለጋለ ተብሎ ከተወሰዱ በኋላ ጋለሳ የተባለ ቀበሌና አንድ ያልታወቀ ስፍራ ለሶስት ቀናት ታስሮ መቆየቱን ገልጿል። አብታሙን ጨምሮ ሌሎች ሁለት በተሰባቸው አባላት ባለፈው አመት 2014 ዓ.ም ተመረተ በተለያየ ጊዜ በደረሰባቸው ድብደባና ጥቃት ህይወታቸው ማለፉንም አክለዋል። እንፈልጋቸዋለን ብሎ ብቻ ነው የሰዳቸው በወቅቱ ወሰሩ ትንሽ ወዝ እንደተሻገሩ የፈጥኝ ነው ያሰራው ያሰሩት እሱንም ከኋላ አብሯቸው የታሰሩ ሌሎችም ነበሩ ኖርማሊ ቻሌንጅ ቀልባላችሁ እናንተ ሸር ያደጋሽ ናችሁ ምናምን በዛ ምክንያት ወስደው ልክ ጋሊሳ ከተማን ወጣ እንዳልክ ጊፖዳን የምትባል ትልቅ ደን ያለ ጫካልና እዛ ወስደው ገለው ተወርደ እነዚህ ሁለቱ ልጆች ገለዋልና የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን የተሰራጨውን ቪዲዮ በተመለከተ ምርመራ ያደረገ እንደሚገኝና ሲጣራ እንደሚገልጽ ኮሚሽኑ ባለሙያዎች ለማወቅ ተችሏል በኮሚሽኑ የሪጅናል ዳይሬክተር የሆኑት አቶ ኢማድ አብዱል ፈታ አንታውን የተከስካቸው ስፔሲፊክ የሆኑ ኢንሲደንቶች ላይ አሳብ መስጠት ባልችልም የራሳቸው የሆነ ዲቴል ስራ የሚፈልጉ እና ምርመራ የሚፈልጉ በመሆናቸው እሱ ላይ ኮመንት ማድረግ አልችልም ነገር ግን እንዳጠቃላይ ማንኛውም ተጠርጣሪ በማንኛውም ሁኔታ በማንኛውም ወንጀል ቢጠረጠር በህግ ቁጥጥር ስር እስከዋለ ድረስ ተገቢ የሆነ የአያያዝ ስርዓት ውስጥ በማለፍ ፍርድ ማግኘት አለበት ብለን እናምናለን እኛ እንደ ኮሚሽን መንግስት ማክበር ማስከበር ያለበት ይህንም ነው ብለን እናምናለን ሰሞኑን በተሰራጨው ቪዲዮ ላይ ወደ አራት ዩኒፎርም የለበሱ ወታደሮች የሚታዩ ሲሆን ከነዚህም ያንዱን ዩኒፎርም ላይ የሲዳማ ክልል ባንዲራ ይታያል የሲዳማ ክልል ሰላም እና ጸጥታ ቢሮ በማህበራዊ መገናኛ ዘዴ ላይ የተዘዋወረ የሚገኘው መረጃ ፍጹም የሰራዊቱን ዲሲፕሊን የማያሳይና ከኡነታው የሚጻረር ነው ብሏል ተመሳስሎ በተሰራ ዩኒፎርም የቀድሞ ልዩ ኃይላችንን ስማጠልሸት አይቻለም ሲል በማህበራዊ መገናኛ ዘዴ በተሰራጨው መግለጫውም ጠቁመዋል በቤኒሻንጉል ጉሙዝ ክልል መተከል ዞን ባለፈው አመት ከኮማንድ ፖስት በተጨማሪ አካባቢውን ሰላም ለማስከበር ሲባል የአራት ክልሎች ልዩ ኃይሎች ማለትም የጋምቤላ የሲዳማ የደቡብ ክልልና የአማራ ክልል ልዩ ኃይሎች በቦታው ላይ ሰፍሮ እንደነበር ይታወቃል ለዲደብሊው ዘገባ ነጋሳ ደሳለ ከአሶቀውስ እና በጥብጥ መታደግ በከፍተኛ ደረጃ እየተሸረሸረ የመጣውን የፖለቲካ ምህዳር ማስፋት የዜጎችን የህይወትና መብት መጠበቅ የመንግስት ተቀዳሚ ግዴታ ነው። የኢትዮጵያ የፖለቲካ ፓርቲዎች ጋራ ምክር ቤት ዛሬ አዲስ አበባ ውስጥ በሰጠው መግለጫ ኢትዮጵያ በዘርፈ ብዙ የጸጥታ የፖለቲካ የኢኮኖሚና ማህበራዊ ችግሮች ውስጥ መውደቋን መገንዘቡን ዘርዝሯል። የጋራ ምክር ቤቱ ሰብሳቢ ዶክተር መብራቱ አለሙ በነባብ ያቀረቡት አቋም ግጭቶች በአፋጣኝ እንዲቆሙ የጸጥታና የደህንነት አስከባሪዎች ከመቼውም ጊዜ በተሻለ በገለልተኝነት እንዲንቀሳቀሱም ይጠይቃል። የዜጎች ደህንነትና የሀገር ሰላም ማስጠበቅ የመንግስት ተቀዳሚ ተግባር ነው። በመሆኑ በአገራችን የህግ የበላይነት እንዲከበር በተለያየ አካባቢዎች የሚስተዋሉ ግጭቶች በአፋጣኝ እንዲቆሙ በተለይም የጸጥታና ደህንነት ተቋማት ከመቼውም ጊዜ በተሻለ በገለልተኝነት
ህግና ስርዓትን ባከበረና የህዝቡ ገንዘብነት በሚረጋገጥ ሁኔታ የዜጎችን ህይወት ሰላምና ደህንነት ሀብትና ንብረት እንዲጠብቁ የጋራ ምክር ቤታችን ያሳስባል። የጋራ ምክር ቤቱ በትግራይ ክልል ተስተውሏል ያለው አንጻራዊ የሰላም ሁኔታ በተለይ እጅግ አሳሳቢ ሆኗል ያለው በኦሮሚያ በአማራና በጋምቤላ ክልሎች ያለው የጸጥታ መደፍረስ በድርድርና በውይይት እንዲፈታ ማሳስቧል። በአገራችን አስተማማኝና ዘላቂ ሰላም ሆኖ ይሆን ዘንድ በትግራይ ክልል የተገኘውን መልካም ተሞክሮ በማስፋት የሰላም መደፍረስ ባለባቸው የተለያዩ የሀገራችን አካባቢዎች ግጭቶችን በድርድርና በውይይት ለመፍታት መንግስትና ሌሎች የሚመለከታቸው አካላት ለሰላም ቅድሚያ ሰጥተው እንዲሰሩ የጋራ ምክር ቤቱ ጥሪ ያቀርባል። የተለያየ ደረጃ የሚገኙ የመንግስት አካላት በተቃዋሚ የፖለቲካ ፓርቲዎች ላይ የሚያደርጉትን ህገወጥ ጫና በአስቸኳይ እንዲያቆሙ፣ በተለይም በታችኛው የአስተዳደር ክኖች የሚገኙ የገዢው ፓርቲ አመራሮች የተቃዋሚ የፖለቲካ ፓርቲ አባላት ላይ እያደረጉ ያሉትን ከፍተኛ ጫና እስርና ማዋከብ በአስቸኳይ እንዲያቆሙ የጋራ ምክር ቤቱ በአጽንኦት ያሳስባል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አያሌ ዜጎችን ቤት አልባ ያደረገውና ለከፋ ሰብአዊ ጉዳት የዳረገ ያለው የሽገር ከተማ የልማት እንቅስቃሴ ህግን የተከተለ የሀገሪቱን ተጨባጭ ሁኔታ የሚያገናዘበ በውይይትና በመተማመን ላይ የተመሰረተ እንዲሆን ጠይቆ እየፈረሱ ያሉ መስጂዶችን በአፋጣኝ እንዲቆሙ ጠይቋል። የትኛውም አክባቢ በልማት ስም የሚወሰዱ እርምጃዎች ህግና ስርዓትን ያከበሩ፣ ዜጎችን በህይወት የመኖር መብት የማይጋፉ፣ የአካባቢያችን ብሎም የሀገራችን ሰላም የማያውቁ፣ በዜጎች መካከል ለረዥም ዘመናት የቆየውን ማህበራዊ ትስስር የማያበላሹ፣ ሰብአዊነት የተሞላበት ከፖለቲካ አጀንዳ የጸዳ በግልጽነትና በተጠያቂነት ሊካሄድ ይገባል ብሎ ያምናል። ከዚህ አንጻር አያሌ ዜጎቻችን ቤት አልባ ያደረገውንና ለከፋ ሰብአዊ ጉዳት የዳረገውን የሸገር ከተማ የማልማት እንቅስቃሴ ህግን የተከተለ የሀገራችንን ተጨባጭ ሁኔታ ያገናዘበ ሰብአዊነትን የተላበሰ በውይይትና በመተማመን ላይ የተመሰረተ እንዲሆን ማድረግ ያስፈልጋል። በሀገራችን ከአንድ አካባቢ ወደ ሌላ አካባቢ መንቀሳቀስም ሆነ በከተሞች ውስጥ እንደ ልብ ወጥቶ መግባት ፈተና የሆነበት የታሪክ አጋጣሚ ውስጥ እያለፈች ትገኛለች። የጋራ ምክር ቤቱ በዜጎች ላይ ይፈጸማል ያለው አፈና እንዲሁም መሰወር ከፍተኛ ስጋት መደቀኑን በመግለጽ መንግስትና የሀገራዊ ምክክር ኮሚሽን ሁሉንም የፖለቲካ ኃይሎች እንዳይገለሉ በማድረግ ኢትዮጵያን ከዘርፈ ብዙ ችግሮች ለማውጣት ያስችላል ያለው ግልጽና አሳታፊ ብሔራዊ ውይይት ላይ ትኩረት እንዲያደርጉ በመግለጫው አሳስቧል። ለዲደብሊው ሰለሞን ሙጨ ነኝ ከአዲስ አበባ።